የ21ኛው ክፍለ ዘመን ዋነኛ መገለጫው ነው ዲጂታላይዜሽን። በርካቶች ህይወትን አቀለሏል ለሀገራትም ኢኮኖሚ ማደግ ከፍተኛ አስተዋጽኦ አድርጓልም ሲሉ ይገልጹታል። ከነዚህም ውስጥ የሆነው አንዱ የዲጂታል ግብይት ነው። የዲጂታል ግብይት በአካል መገናኘት ሳይፈልግ በኦንላይን የሚደረግ ልውውጥ ነው። ዛሬ የዲጂታሉን ዓለም በመጠቀም የተደረገ አንድ ምዝበራ ላጋራችሁ ወደድኩኝ። ይህ የምትመለከቱት አሜሪካዊ የ25 ዓመት ወጣት ስራ ፈጣሪ ነው። አሜሪካ ያሉኝ ሀያል ሀብታሞች ብላ ዝርዝር ከምታወጣበት የፎርብስ 400 መካከል አንዱ በመሆን ስሙ ሰፍሯል። ይህ ብቻ አይደለም፣ ከ30 ዓመት በታች ሆነው በተለያዩ ኢንዱስትሪዎች ባለሀብት መሆን ከቻሉ 30 ሰዎች ውስጥም ራሱን አንዱ ማድረግ የቻለ ወጣት ነው። ታዲያ ምን ይገርማል ትሉ ይሆናል። ጉዳዩ የሆነው እንዲህ ነው። ሙሉ ስሙ ሳሙኤል ቤንጃሚን ባንክማን ፍሪድ ይሰኛል። እንደ አውሮፓውያን አቆጣጠር መጋቢት 5 ቀን 1992 በስታንፎርድ ካሊፎርኒያ ከእናቱ ባርባራ ፍሪድ እና ከአባቱ ጆሴፍ ባንክማን ተወለደ። ሁለቱም ወላጆቹ በስታንፎርድ በሚገኘው የሕግ ትምህርት ቤት ውስጥ መምህር ሲሆኑ፣ እሱ በአሜሪካ በሚገኝ በሂሳብ ሊቅ የሆኑ ተማሪዎች በሚማሩበት ትምህርት ቤት የሂሳብ ትምህርቱን ተከታትሏል። ትምህርቱን ካጠናቀቀ በኋላ የተለያዩ በዲጂታሉ ስራ ላይ በተሰማሩ መስሪያ ቤቶችም ሊሰራ ችሏል። እንደ አውሮፓውያን አቆጣጠር የ2018 አጋማሽ ዓመት በማሊቡ ስለ ክሪፕቶ የተዘጋጀ ኮንፈረንስን የተካፈለው ሳም ከዚያ እንደጨረሰ በቀጥታ ወደ ሆንግ ኮንግ ነበር ያቀናው። በሆንግ ኮንግም ስያሜው FTX የተሰኘ የክሪፕቶ ከረንሲ በማቋቋም የዲጂታሉን ገበያ ማሳለጡን ሀብሎ ጀመረ። ክሪፕቶ ከረንሲ ማለት በሂሳብ የተቀመረ የዲጂታል ገንዘብ ማለት ነው። ይህ ገንዘብ በወረቀት የማይታተም በዲጂታል ብቻ የሚገኝ መገበያያ ሲሆን የመጀመሪያው የክሪፕቶ መገበያያ ቢትኮይን ይባላል። ለመጀመሪያ ጊዜ የዚህ መገበያያ ሐሳብ ይዞ ብቅ ያለው ሳቶሺ ናካሞቶ የተባለ ግለሰብ እንደሆነ ቢገለጽም ይህን ሰው የሚያውቅም ሆነ ስለዚህ ሰው ማንነት የተረጋገጠ ማስረጃ የለም። ጊዜውም እንደ አውሮፓውያን አቆጣጠር በ2009 ነበር። ታዲያ ይህ የዲጂታል ገንዘብ ለመገበያያና ለኢንቨስትመንት ማዋልም የሚቻል ነው። ሳም ወደዚህ የዲጂታል ዓለም ከተቀላቀለ በኋላ በአውሮፓውያኑ የዘመን ቀመር በ2021 ሙሉ ሰራተኞቹን በመያዝ መስሪያ ቤቱን ወደ ሃማስ ቀየረ። በአራት ዓመታት ውስጥ የዝናና የሀብት ማማ ላይ የተሰቀለው ሳም የክሪፕቶ ዓለም ታዋቂ ሆኖም ነበረ። ሳም ስራውን ከተለያዩ የበጎ አድራጎት ስራዎች ጋር በማጣመርም የሚገኘው ገቢ በተወሰነ መልኩ ለእርዳታ እንደሚውልም ይገልጽ ነበር። በዚህም በርካታ ድርጊቶችን መጥቀስ ቢቻልም በኮሮና ወረርሽኝ ወቅት ለመከላከል ለሚደረገው ጥረት ያደረገው ድጋፍም ተጠቃሽ ነው። የዲጂታሉ ዓለም ህይወት በማቅለል የሚወዳደረውን ባይኖርም አጢኖና ቀምሮ ለመጥፎ ለተጠቀመበት የሚፈጥረው ኪሳራ ከፍተኛ ነው። በተለይ አሸባሪ ድርጅቶች ትልቁ የገንዘብ አቅማቸውን የሚያገኙት ከዚህ ዲጂታል ገንዘብ መሆኑ ሀገራትን አሳስቧል። ይህም ብቻ አይደለም፣ ይህ ሁኔታ ካልተገታ የዓለም የባንክ ስርዓትን አጥፍቶ ባንኮችን ይዘጋል የሚል ፍራቻ ያላቸው ሀገራትም ቀላል አይደሉም። መዘዙ በዚህም አያበቃም። የአንድ ሀገር መንግስትነት መገለጫና ጉልበት የሆነው ገንዘብ ከስርዓት ከወጣ የመንግስታትንም አቅም የሚፈታተን መሆኑ አይቀርም። ታዲያ እንደ አውሮፓውያን አቆጣጠር በ2020 በትውልድ ቻይናዊ በዜግነት ካናዳዊ የሆነው ቻንግ ፒንግ በሳም ድርጅት ውስጥ ያለውን ድርሻ መውሰዱን ተከትሎ ብዙ የሳም ደንበኞች በ72 ሰዓታት ውስጥ 6 ቢሊዮን ዶላር ድርሻቸውን ማውጣታቸውን ተከትሎ ያልተጠበቀ ችግር ገጠመው። ይህንን የደንበኞችን ጥያቄ መሙላት ያልቻለው FTX አስደንጋጭ የሆነ ኪሳራ ውስጥ መግባቱ ተገለጸ። ታዲያ ይህን ያህል ሀያል የሆነው ድርጅት ስለምን ሳምን የእድሜውን እኩሌታ ዘብጥያ እንዲያሳልፍ አደረገው? አንደኛ፣ የሳም ድርጅት የሆነው FTX በደንበኞች ገንዘብ የተለያዩ የግል የሆኑ ንብረቶችን ገዝቶበታል። በደንበኞች ገንዘብ በሌሎች ኢንዱስትሪዎች ያሉበትን ዕዳዎችም ከፍሏል። በፖለቲካው ትልቅ የሆነ ቦታና እውቅና ለማግኘትም ተጠቅሞበታል። ሳም ከላይ ጠቅለል አድርጎ ለማስቀመጥ በተሞከሩት ሀሳቦች መነሻነት በ7 አይነት ወንጀል በመከሰስ ፍርድ ቤት ሊቀርብ ችሏል። ሁነቱንም የያዙት ዳኛ በስራ ዘመኔ ይህን መሰል የዲጂታል ምዝበራ አላየሁም ሲሉ ገልጸውታል። በዚህም የመቶ ሺዎችን እምነትና ገንዘብ በመመዝበር የ25 ዓመት እስራት ሊፈረድበት ችሏል።
ከዚህም በተጨማሪ ለወላጆቹ በስጦታ የገዛው ንብረቶች እንደሚመለስ የተጠቀሰ ሲሆን ቤተሰቦቹም በዚህ ባለመስማማት ጉዳዩን በፍርድ ቤት ይዘውታል። Bankman-Fried, his future is uncertain. Today, his application for bail was denied. He's currently being held in the Bahamas, fighting extradition back to the United States.